እሺ ምህረት በሜሮን ገብረ ክርስቶስና በራይዚንግ ቺልድረን ኦፍ ኢትዮጵያ በኩል አሁንም ርዳታ መጥቶላችኋልና እንዴት እየተጠቀማችሁበት ነው? ምን ይመስላል ያለው ነገር? እና በጣም ይጣቀመናል እየተጠቀምንበት ነው። ለልጆች እምነት ምርት ቤት ለኔም እየተጠቀምኩበት ነው። ልጆቹ ትምህርት ቤትም ያው ከፈለጉ መኮረኒ ከፈለጉ ሩዝ በየአይነት እየቀያየርኩኝ ለትምህርት ቤታቸው በጣም እየተጠቀምኩ በጣም ተጠቅመንበት ነው። ኦኬ this donation is very useful and it helps for my children. They can use macaroni, rice and different kind of food and it's very useful. እንዴት ነው ወርስ ኮር እየተጠቀማችሁበት ያላችሁት? ያ ወርስ ኮር አጠቃቀማችን ጤፉ ያው ሁሉ ጊዜ ጋገራን እንጀራ ሁሌ ነው። መኮሮኒ ሩዝ ምስር ደግሞ ለትምህርት ቤት በተለያየ አይነት መልክ ዛሬ መኮሮኒ ከሰራው ነገ ሩዝ በሌላኛው ቀን ወጥ ምድፍን ምስር ወይ ሌላም ሽሮ ወጥ እያደረኩ ለትምህርት ቤታቸው በአብዛኛው ነው የጠቀመኝ። እንደውም እነሱ ትምህርት ቤታቸው ይዞት የሚሄዱት ነገር ነው። Okay, we always bake injera and I can make macaroni, lentil or shiro for my children to take it for lunch. Okay. እና ይሄ ሳሙናራ ራሱ ለልብሳቸው ዩኒፎርማቸው ማጠቢያ ለልብሳቸው ለጽህና መጣበቂያ ዛ የሚለሱት ዩኒፎርም ትንቢታቸው ለማጠቢያ በየሳምንቱ በሳምንት ሁለት ቀን ነው የሚቀይሩት ዩኒፎርም ለነሱ ማጠቢያ በጣም ጠቅሙ። Okay, the soap is useful to wash their uniform and I can change them their clothes twice a week. It's useful. Na batakalay wanna takamina wanna nagar no wanna no na betam bitakam nagar no bisatu. Okay, generally this donation is useful la meron gabra kristos na la rising children of ethiopia men malektalash በቃ በጣም ነው ማመሰግነው። እኔ ሁሉ ጊዜ መቼም በልቤም ሁሉ እንዳስተዋወስኳቸው ሁሉ እንዳመሰገንኳቸው አንድ ነገር ባደረኩ ቁጥር እነሱን ነው ማስተዋወሰው። አሁንም እግዚአብሔር ይስጥልኝ ነው ማለት ወደፊትም እግዚአብሔር ይስጥልኝ እድሜ ጤና ይስጥልኝ የሚፈልጉትን ነገር እግዚአብሔር ለኔ እንደሰጠው ለነሱም ደግሞ እግዚአብሔር ይስጣቸው ነው። ኦኬ ሁሉ በልቤ የምለው ነገር ነው ሁሉ ጊዜ። ኦኬ I always remember you and I'm thankful for all this donation. May God give you as you give me. አሁን በባለፈው የተሰጠን ብር አሁንም የሚሰጠን ብር የሚጠቅመን ትልቁ ነገር ደግሞ ምንድነው መሰለ ዳቦ ጧጧት ስኳር ገዛበታሉ ከሰል ለነዚህ ነገ ጧጧታው ሻይ ጠጣው ወፊ ሻይ መጠጡ ዝም ብላ ያገኙት ከመሳቸው የቆነጠልኩ ነበር መሰጣቸው። አሁን ግን ስኳር ገዝቼ በባለፈው ስኳር ገዝቼ ዳቦም እየገዛው ቁርሳቸውን በልተው ይሄም በጣም ጠቅሞኛል በጣም። ኦኬ this donation is useful because I get money and that money is used to buy bread and sugar for their breakfast, but previously they used to eat from their lunch. They have been using their breakfast sharing from the lunch. በፊት እነዚህ ለነዚህ ምናውጣቸው የነበሮቹን ወጪዎች አሁን ለምሳሌ ሹንጉርት ቲማቲም ስኳር ምናምኖች በቸርቻሩ ነበር መጣቀመው ለለት ማለት ነው። አሁን ግን ያንን ገዛ ወደዚህኛው እንትን ያልኩኝ በኪሎ ቲማቲም ስኳርም ሹንጉርትም አሁን ለመኮረኒ ለምንደምን የሚሆነው በለምሱ ምናምን አረግ የምሰራበትን በኪሎ የገዛው ብዙ ለውጥ አምጥቻለሁ። የነዛን እንትኖች ወደዚህኛው ከሰል አሁን ለምሳሌ በቸርቻሩ ነበር መገዛው ከስተምስራ አሁን ማዳበሪያ ከሰልን ገዝቼ። Okay, previously I buy other materials for food stuff with a very small amount, but now since I get support in food stuff I buy in kg and charcoal for example with a sack. Okay no ihena mahunum jera sigagale rasu lemagadu magagariya mabsaya ብዙ ጠቅሞች አግኝቻለሁ ማለት ይዛኝ ወደዚህ ነው ያደረኩ ብዙ ነገሮች ተለውጣዋል። Okay, I also use wood to bake my food. I buy that wood with the money that I used to buy food previously. እና ደሞ ትልቁ ጥቅም ደግሞ አሁን ቤት ክሬ ሰጣችሁ እየቆረጠ ነበር የሚሰጣችሁ አሁን ግን አንዴ ሰብስቦ ይሰጣችኋል እነሱም ጊዜ ይስጣችሁ ይረዱናል ያሳለፈባችሁ ምን አመሰጣችሁ ነበር ማለት ከመቸገር አንጻር አሁን ባለቤትሽ አንዴ ሰብስቦ ይሰጣችኋል ቤት ክራችሁ ያም ትልቅ ነገር ነው። ባለቤትሽ ነው እንደዛም ይሰጣ? አዎ። ኦኬ ከዚህ አንጻር ነው ለማለት ፈልጌ። We had a problem to pay house rent once
because we can't afford it, but now we have support with food stuff and we can pay our rent easily per month.